አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሴት እንደ እናት የሰው ልጅ ከሴት ጋር በሚያደርገው ግንኙነት መጀመሪያ የሚያገኘው እናቱ ነው። 9 ወራት በሆዷ ተሸክማዋለች፣ አምጣ ተወልዳለች፣ አድካሚ በሆነ መልኩ አጥብታ ታሳድጋለች። ሴትን እንደ እናት ከፍተኛ ክብር በመስጠት እስላምን የሚወዳደር ሃይማኖትም ስርዓትም አስተሳሰብም የለም። እስላም አላህን በብቸኝነት ከማምለክ ቀጥሎ ካስተላለፋቸው ኑዛዜዎች የመጀመሪያው የእናትን እንክብካቤ ጉዳይ ነው። እናትን መንከባከብ የመልካም ስነ ምግባሮች መሰረት አድርጎታል። መብቷን ከአባትን መብት የበለጠ መሆኑን በአጽንኦት አስተምሯል። እስላም የእናትን ስቃይ ክብደት፣ የወለተዋን ግዝፈት በተከታዮቹ ልቦና ውስጥ ለማስረጽ ደጋግሞ ያነሳዋል። የሚከተለውን የአላህ ሱብሃነ ወተዓላ ቃል እናንሳ። የሰው ልጅ ለወላጆቹ መልካም ይሆን ዘንድ በጥብቅ አዘዝን። እናቱ ከድካም ላይ ድካምን እያስተናገደች አረገዘችው። ጡት መጣያው 2 ዓመት ነው። ለኔም ለወላጆችህም አመስጋኝ ውለታ መላሽ ሁን፣ መመለሻ ወደ እኔ ነው አልነው። ሉቅማን አንቀጽ 14። የሰው ልጅ ለወላጆቹ መልካም ይውል ዘንድ አዘዝን። እናቱ በጭንቅ በችግር በስቃይ አረገዘችው፣ በጭንቅም ወለደችው። ከተረገዘ አንስቶ ጡት እስክጥል ድረስ ያሉት ጊዜያት ለእናቱ ቀላል አይደሉም። 30 የድካም ወራት ናቸው። አልአዕራፍ አንቀጽ 15። አንድ ሰው ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ቀረበና ይበልጥ በመልካም ሊጎዳኘው የሚገባኝ ሰው ማን ነው አላቸው። እናትህ አሉት። ከእርሱ አስቀጥሎ አላቸው አባትህ ሲሉ መለሱለት። ቡኻሪና ሙስሊም። በዛር እንዳስተላለፉት አንድ ሰው እናቱን በጀርባው ተሸክሞ ጧፍ ያደርጋል። ነብዩን አለይሂ ሰላቱ ወሰለም ውለቷን ሐቋን መልሻለሁን ሲል ጠየቃቸው። አልመለስክም፣ ሙሉ ውለቷን ይቅርና የአንድ ጊዜ ጭንቋን የሚመጥን ዋጋ እንኳን አልከፈልካትም አሉት። የእናትን መብት ማክበር ማለት ከእርሷ ጋር መልካም ግንኙነት መፍጠር፣ እርሷን ማክበር፣ ለእርሷ መተናነስ፣ ከወንጀል ውጭ ባሉ ነገሮች እርሷን መታዘዝ፣ ምንጊዜም እርሷን ለማስደሰት መጣር፣ በሁሉም ጉዳዮች ፍቃዷን መጠየቅ ይገኙበታል። ለጂሃድ እንኳን የሁሉንም ዜጎች ተሳትፎ የሚጠይቅ ከሆነ የእርሷ ይሁንታ ያስፈልጋል። እርሷን መንከባከብ የጂሃድ አካል ነውና። አንድ ሰው ከነቢዩ አለይሂ ሰላቱ ወሰላም ዘንድ ቀረበና የአላህ መልእክተኛ ሆይ መዝመትሻለሁ፣ ላማክሮት ነው የመጣሁት አላቸው። እናት አለህን አሉት። አዎ አለኝ አላቸው። እንግዲያውስ እርሷን ተንከባከብ፣ ጀነት ከእርሷ እግር ስር ነው አሉት። ነሳኢ ኢብን ማጃህና ሐኪም ዘግበውታል።